እንቡድ ጽጌሬዳ እንቡድ ጽጌሬዳ ደራሲ ወንድሙ ነጋሽ ተራኪ ነተይ እንቡድ ጽጌሬዳ ክፍል 14 ይቀጥላል። መስከረም ጠባ፣ ሰማዩ ጥርት፣ ምድሩም ጠፈፍ አለ። ለሁለት ወራት ተዘግተው የከረሙት የትምህርት ቤት ቅጽር ግቢዎች በተማሪ ተሞሉ። እኔና ዮዲት ዜንጦ አሜሪካን ኢንስቲትዩት ትምህርት ቤት ገባን። ገና ከጅምሩ የተማሪውን የአስተማሪውንና የአካባቢውን ሁኔታ ስረዳ ምን እግር እዚህ ጣለኝ አልኩኝ በብስጭት። አስተማሪው፣ ተማሪው፣ የአስተዳደር ሰራተኞች፣ ዘበኛው እንኳ ሳይቀር ሁሉም ኬሬዳሽ ነው። ቁጥጥር የሚባል ነገር ጨርሶ አይታወቅም። ተማሪን የሚያህል ባለብዙ ባህሪ ያለ ቁጥጥር ያለ መሪየት እንደሚደርስ ምን እንደሚሆን የቀድሞ ትምህርት ቤቴ እናቴ ሚኒልክ በስንት ጣዕሙ። የቤት ስራው፣ ድንገተኛ ፈተናው፣ የቤተ መጽሐፍት ስርዓቱና አያያዙ ድንቅ ነበር። የነቲቸር ልሳነ ወርቅ ትምህርት ምክርና በምሳሌያዊ አባባል ጣል የሚያደርጉት የህይወት መመሪያ አሜሪካን ኢንስቲትዩት አይታወቅም። እዚህማ እኛው ተማሪዎቹንን መምህራንን የምናዛቸው የምንመራቸው። ገንዘብ ምን የማይሰራው ነገር አለ? አዛዡ ታዛዥ፣ መሪው ተመሪ ሲሆን መቼስ ምን ይደረጋል? እና ይኸው በረት ገብተን ልንተራመስ ነው። ከማርታ ቂጦ ጋር ትምህርት በሌለን ጊዜ እየተገናኘን ሶስታችንን በእሱ አዛዥነትና መሪነት በአራት ኪሎ፣ በሰባ ደረጃ፣ በራስ መኮንን ድልድይ፣ በፒያሳ መምነሽነሹን ተያያዝ ነው። በአባቷ ኃይል ኤልሳ ፈጦ ኮከበ ጽባህ ገብታ ከእኛ በተግባርም ሆነ በመንፈስ ተለይታለች። እኔም ከማርታ መለየት ፈልጌ በመተቷ ስለያዘችኝ ወይም ያን ሞጥ ሟጣ አፏን በመፍራት የግዴን ዘጥ ዘጥ ማለት ይሰማኛል። ከአንዳንድ አጓጉል ዘመድና ጓደኛ መሸሽ መራቅ ሲፈልግ በራሱ ውሳኔ የማይሆንበት ጊዜ አለና እኔም ሳልወድ በግድ የሆዴን በሆዴ ይዤ ከጓደኞቼ ጋር መዋል ጀመርኩ። የቡድናችን ድርጊት ታዛቢም አልፎ አልፎ ማድራጊ መሆኔ ትናንትም ሆነ ዛሬ ይሰማኛል። እነ ማርታ የማይማሩባቸውን የማያነቧቸውን መጽሐፍት በፎርም ይዘው በየመንገዱ ሲሽከረከሩ ኢንቅን ሲያበዙ ለጊዜው አብሬያቸው በአካል ብገኝም በመንፈስ ግን እንደተለየኋቸው ይታወቀኛል። ድርጊታቸው ቢያሳዝነኝም አልፎ አልፎ የትዝብት ሳቅ ያስቀኛል። ያቺ ዮዲት ዜንጦ መቼም ተፈጥሮ ሆኖ መዘነጥ ትወዳለች። በመንገድ ስትሄድ ደብተር ወይም መጽሐፍ አውቃ ጣል ታደርግና ውይ ክርስቶስ ይሄ ድረስ በሞትኩት ስትል ማርታ ቂጦ ደግሞ መሀረቧን ወይም እርሳሷን ትጥላለች። ከዚያም ገልመጥመጥ ትልና ወንዶች ከኋላችን ካሉ ወይ ኤልሲቪዚዬ ድረስ ብላ ያን መከረኛ ቂጧን ያለ ተፈጥሮ ትወዘውዘዋለች። ወንዱን ቀርቶ ሴቱንም ታፈዘዋለች። በእርግጥ ከወንድም ሆነ ከሴቱ በድርጊቷ የሚሸማቀቁ እንዳሉ አውቃለሁ። በነገራችን ላይ ኤልቪስ ፕሪስሊ የዘመኑ ተወዳጅ ድምፃዊና የፊልም አክተር ነበር። ከትምህርት ቤታችን ልጆች አንዷ ለኤልቪስ የፍቅር ደብዳቤ አሜሪካን ድረስ ጽፋለት ነበር። ኤልቪስ ጻፈላት የተባለውን እዚህ ማስፈሩ አስፈላጊ ስላልመሰለኝ ትችኋለሁ። ከደብተር አያያዝ፣ ካለባበስ አንስቶ እስከ ቋንቋው ድረስ ሁሉም ቄንጥ ነበረው። በዚያ ላይ የአጀባችን ብዛቱ አይነገርም። ከእኛ ጋር ድርቅ ብለው የሚውሉትን ወንዶች ልጆች ጥብቄዎች ትላቸዋለች ዮዲት ዜንጦ። ማርታ ቂጦ ምርርትልና ምን እነዚህ ኢግኖር ሊስት ሲመዘግቧቸው የማያውቁ እንጀራ ዘጊዎች ትላቸዋለች። ልጆቹም ሲበሽቁ ደብቀው ባቆዩት የቅጽል ስሟ ማዳም ሶልዲ ሲሏት እርርትክነ ትላለች። ከሁሉም በጣም የሚያስቁ ከእኛ ጋር በመዋላቸው እኛም በመከተላቸው ያደጉና ትላልቅ ወንዶች የሆኑ የሚመስላቸው
ትናንሽ ወንዶች ልጆች ድርጊትና ባህሪ ነበር። ዛሬ ነገሩን በጥሞና ዞር ብዬ ስመለከት ከአዋቂ ከባለስልጣን ከሀብታም ጋር በዋሉ አዋቂ ባለስልጣን ሀብታም የሆኑ የሚመስላቸው እኔ ዛሬ ተንጠልጣዮች የምላቸው አይነት ሰዎች ያኔም በትናንሽ የልጅነት እድሜ አካባቢ መኖራቸው በጣም ያስቀኛል። ይህ ራስን ያለመሆን በሽታ ወይም ሳይሆኑ መሆን እንደ ባህሪ ተወርሶ ዛሬም ተሸጋግሮ መታየቱ ይገርመኛል። እውነቱን ለመናገር ካስፈለገ በቂ ገንዘብ ያላቸው ሴተኛ አዳሪዎች እንኳ የማርታና የዮዲትን ያህል አይለብሱም፣ አያጌጡም ነበር። በቁንጅና ከሆነ ኤልሳ ፈቃድና ዮዲት ካሳ ጥሩ አቋም ቢኖራቸውም አንገተ ሰባራና አይን አፋር በመሆኑ ይመስለኛል ወንዶች እኔን ሲያደንቁ ይሰማል። ከልቧም ባይሆን ማርታም የኔ ቁንጅና አድናቂና አዳናቂ በመሆኗ ሁሉም የእርሷን ተቀብለው እኔን ከፍ ከፍ እንደሚያደርጉኝ ባውቅም በውስጤ ግን ያልተቀበልኩት ጉዳይ እንደሆነ ዛሬም ትዝ ይለኛል። ማርታ ካናፈሰችው ወሬ ሳይሆን አይቀርም የግንፍሌ ወንዶች ያገቡትም ሆኑ ጉርባ ወጠጤዎች፣ ጎረምሶች በተለይ በእኔ ዙሪያ ሲያንዣብቡ ይውላሉ። መስታወት የሰፈራችን ቆንጆ እያሉ ለማያውቁኝ ሁሉ መግለጫ ይሰጡ ጀመር። 4 ኪሎ ወጣ ያልኩ እንደሆነ ወንዶች ከሴት ሁሉ የኔን ስም ብቻ ጠርተው ያበሽቁኛል። ሊስትሮዎች እንኳን ሳይቀሩ በስሜ ይጠሩኝና ስም ብዬ መንገዴን ስቀጥል እትዬ ልቦርሽ ይሉኛል። አረፌ እንደምሄድ የሴት ጫማ ስላቸው በሳቅ ፍርስ ይሉና የሴት እኮ ነው የሚቦረሽ ይላሉና ጅሬ አግድም አደጎቹ ቃሉን በኋላ በኋላ ሁለት ጸጉር ካበቀሉ አዛውንት አፍ ስሰማ ነበር ያፈርኩት። እታባም ከምታሳፋልኝ ልብስ ሌላ እና ማርታ የሚለብሱትን ልብስ አይነት ለብሼ አላውቅም፣ መልበስም አልችልም። ማርታ ቂጦ ግን አቤት ሲያምርብሽ፣ በተለይ ቀለሙ ይምጣብኝ፣ ስፌቱ ግን ሲዘጋ ትልና አገም ጠቀም ማድረጓን ሁሉ አድሮ በቅጡ ተረድቻለሁ። ማርታ አፍ ውስጥ መግባት መቃጠል ነው እል ነበር ያኔ። ቢሸሿት የምትከተል ቢርቋት የምትቀርብ ቢጠሏት ደንታ የሌላት ክፉ ቁራኛ ነች። ዛሬ ማርታን ሳስብ ለካንስ በሬ ካራጁ ይውላል እያሉ ቲቸር ልሳነ ወርቅ ያስተማሩን አባባል እውነትነት አለው ላለው እኔነቴን አለባበሴን በቤታችን ቁም መስተዋት አይቼ የሚገባውን ከማሟላው ሌላ ማርታ በቃላት የምትክበኝ ይበልጥ ስለ እኔ ብዙ ይናገራል። ማርታ አናፈሰችም አላናፈሰችም ወንድ ሁሉ በእኔ ላይ አይኑን መጣሉ ይታወቀኛል። ግን ተፈጥሮ የሆነው እሸማቀቃለሁ፣ ምን ዋጋ አለው? ሰው የሰውን መሸማቀቅና ትትና ካላወቀ ችግር ነው። የሰፈራችን ወንዶችማ እንደ ፋሲካ ቀረመት በብልት በብልት ቆራርጠው ቢከፋፍሉት በወደዱ ነበር። የወጣት ወንዶች ባህሪና ድርጊት እንኳ እንደ ፍጥር ጥሩ በጣም የሚገርመኝና ፓቅለብቻ ይፍርስ የሚያደርገኝ የጨረጨሱ አዛውንት ድርጊት ነበር። የእነዚህን ጠናዛ ሽማግሌዎች ፍላጊዎች ከተረዳው ጀምሮ በወጣት ወንዶች ድርጊት መማረሩን እርግፍ አድርጌ ተውኩት። ሽማግሌው ያውም አንድ ሙስ የቀረው በወጣት ሴት ውበትና ቅርጽ ልቡ ከጠፋ በፍትፎት ፍላጎት እንደ ውሻ ካበደ ወጣቱ ይጨምት ማለት ሚዛናዊ ፍርድ እንዳልሆነ ገባኝ። መቼም ዋነኛው ድክመታችን ሚዛናዊ ፍርድ ማጣታችን አይደል? ሽማግሌዎቹ ደግ አደረጉ የሚል ካለ ብዬ ነው የሚዛናዊ ፍርድን ጉዳይ ያነሳሁት። እኒህ ሽማግሌዎች ያልኳቸው ግማሹ ጡረታ የወጡ፣ ሌላው የመርካቶ ጣቃ ነጋዴ ሲሆን ሁሉም በወጣት ሴት ቅርጽና ውበት የሰከሩ ይመስለኛል። በየትምህርት ቤቱ ደጃፍ ላይ መኪናዎቻቸውን ገትረው በተለይ ልጃገረዶች ሲገቡና ሲወጡ አይን አዋጅ ሆኖባቸው ሁሉንም ሲያስተውሉና ሲያደንቁ ይውላሉ። ቆንጆ የተባለች ልጃገረድ ሲያዩ አያት ያችን ድንቦሽቦሽ የደም ገንቦ ያችን የምትገመጥ ብስኩት አየለኝ እኛ ካረጅን ወዲህ ስንት የሚገመጥ ብርቱካን ተፈጠረ እባክህ እያሉ እርስ በእርሳቸው ምራቃቸውን እንደሚወጡ ማርታ ከእነርሱ የሰማችውን ስትነግረን በሳቅ እንሞታለን። ታዲያ እኮ እኒ አዛውንት በመጎምጀት ብቻ የሚቀሩ አይደሉም፣ የዋዛ አይደሉም። አዛውንቱ በእድሜና በቁመና ሊማርኩ ባይችሉም በገንዘባቸው ኃይል ሰብከውና ደልለው እንደ ማዳም ሶልዲ ማርታ ቂጧ አይነቷን በቀላሉ እጃቸው እንደሚያስገቡ በአይኔ በብረቱ ያየሁት ነው።
ምናልባት እንደኔ አይነቷን ፈሪና አይናፋር አግኝተው እግርናችሁ ሻጥ ያደርጉ እንደሆነማ ዓለምን በእጃቸው የጨበጡ ለእርጅና ፍቱ መድኃኒት ያገኙ ሳይመስላችሁ እንደማይቀር መገመት ይችላሉ። አንዳንዶቹማ አይን አውጥቶ ያቺንም ያቺንም ሲጠቅሱ በመዋላቸው ማታ የሰላም እንቅልፍ ሳያገኙ አይቀሩም እላለሁ። በህልም ዓለም እርካታ ካለ እንደ ጎረምሳ መኪኖቻችሁን በየመንገዱ ጠርዝ ይገትሩና ስሚ አንቺ ማሚት ነስቲ ሲሉ የሚውሉ የእድሜ ባለጸጋ ከመሆን ህይወት ምንም ያላስተማረቻቸው ያልተማሩ ማለት ይሻላል። የእድሜ ዘልዛሎች ከቅንዝራምነታቸው ጋር ሁለት ጸጉር ያወጡ ቀኑ ቢጨልምባቸው በሰው ፀሐይ በሰው ጨረቃ ዱብ ዱብ የሚሉ ቅሌታሞች ይመስሉኛል ዛሬ ድርጊታቸውን ሳስበው። እነዚህ አዛውንት የተፈጥሮን ጣጣ ለማወቃቸው ያሳዝናል ያስቃልም። ሰው እንዴት በሲያድሚው ባረጀ ዛፍና በለጋ ችግኝ መሃል በለጋ አበባና ጠውልጎ በወደቀ ቅጠል መሃል ያለው ልዩነት አይታየውም? እኛ ገትጋታ ሽማግሌዎች ይህን መለየት አቅቷቸው ሳይሆን ያለ እድሜያቸው ሲቀናጡ እርጅናን አባረው ጎረምሶች የሆኑ እየመሰላቸው ሳይሆን አይቀርም። ድርጊታቸው ቢያስቀኝም ከወጣት ጋር ያውም ከልጃገረድ ጋር መሆን ወጣት ያደርጋል የሚል እሲ ግባ የበማይሉት አጉል ፈሊጥ ተጠፍረው ሳይሆን አይቀርም። በ60ና በ70 ዓመታቸው የ15 ዓመት ልጃገረድ የሚያገቡት እኛ አዛውንት የተነደፈ ጥጥ የመሰለ ሽበታቸው ወደ ሀርነት ሳይለወጥ እንደ አስፋልት መንገድ የሚያብለጨልጭ መላጣቸው ዞማ ጸጉሩን ላያበቅል እንደ አሮጌ ጣሳ የተጨረማመተው ገጻቸው ላይለሰልስ እንደ ደጋን የጎበጠው ትከሻቸው ከወጣት ጋር ስለዋሉ ላይቀና ለምኑ ነው መንገታገቱ? ለምኑ ነው ጥቅሻው? ማፏጨቱ፣ መጣራቱ፣ የመኪና ጥሩምባ መንፋቱ፣ ፍሬቻ ማብራቱ ብቻል ባይሞት አላቤ ይበልሁ። አካላቸው በእድሜ ብዛት ቢገረጅፍም መከረኛው ልብናውን ያልሞታለ ልባቸው አልሞት ብሎ ደረታቸው ውስጥ እየተንደፋደፈ በየመንገዱ ያስቸግሩን ነበር አያቶቻችን እነሽሜ ጉጉ። በእኔ በኩል ምንም እንኳ ትናንትም ሆነ ዛሬ አዛውንትን ማክበር ልማዴም ቢሆን እኛ ገትጋቶቹ ግን ዛሬም አሉና ያስቁኛል ያሳዝኑኛልም። አንዳንዶቹ ድንገት ተገርሜ በድርጊታቸው ስስቅባቸው ይሳኩላቸው ይመስላቸውና ያንን ሲጃራና መጠጥ ያበለሰውን ኮረኮንች ጥርሳቸውን ብልጭ ያደርጉታል። ሊጠቅሱኝ ሲሞክሩ የተሸበሸበው ገጻቸው ይብሱኑ ሲጨማደድ በሆሬ ብስቅባቸው ራሳቸውን ባለማወቃቸው አዝንላቸዋለሁ። ጨዋ የአገር አድባር የተጣለን አስታራቂ መካሪና ዘካሪ የሆኑትን አባቶች በጅምላ የሚያስጨፈጭፉ አንዳንድ አልታጡምና መቼስ ከማዘንና ከመሳቅ በስተቀር ምን ይደረጋል? የከተማው ትላልቅ አዛውንት ለዘመናት የትዳር ቀንበር የተሸከሙ ልጅና የልጅ ልጅ ያዩ ባልቲትና ወጣት ሚስቶቻቸውን ከቤት ጎልተው ትናንሽ ልጃገረዶች በመኪና ሲጭኑ ሲጋብዙ በገንዘብ ደልለው ወላጅ እንዳልሆኑ ሁሉ ወላጆችን ሲያሳዝኑ ለምን አይታዘንላቸውም? አንዳንዶቹም ሴት ልጆቻቸውን ትምህርት ቤት አድርሰው ሲመለሱ በዚያው መኪና የልጆቻቸውን እኩዮች ጭነው አልቤርጎና ክትፎ ቤት ሲያስዙ መዋላቸው የማይታበል እውነት ነው። በአንዳንድ ሰዎች ቅሌት እኮ ከማፈርም በላይ በጣም የሚታዘንበት ጊዜ ሞልቷል። እኔም በወጣትነቴ ብዙ አዝኛቸው ነበር ለማለት ፈልጌ ነገር አበዛው። ለመንግስት ግብር ከባለቤቱ ኪራይ ከፍለው የሰካራሙን ጡጫ የባለጌውን እርግጫ ችለው ውስጥ ውስጡን ታመው ላይ ላዩን ተብለጭልጨው የሴትነት ክብራቸውን ለመኖር ሲሉ ያዋረዱትን ችግር ላይ የወደቁትን እህቶቻችንን አሰልችተው ለውጥ ፍለጋ ወደ እኛ ወደ ልጃገረዶቹ ፊታቸውን የሚመልሱት አይብቃን ባዮች የአዋቂ አጥፊዎች በድርጊታቸው ስለማያፍሩ በድርጊታቸው እኛ እንፈርላቸው እንጂ። ይህን ሳይ ቆሽት የርሪልና ሴት ሆኖ መፈጠር አሰኝቶ ያስመረረኛል። ወጣቱ ቢያጠፋም እንኳ እሳት በጉያው ጭሮ ልቡ በትኩስነት ስሜት ይደልቃልና አይፈረድበትም። ብቻ ወጣቱ ሴት ላይ ሙዝስ ይላል።
በገንዘብ መደለል በቃላት ማደናገር አይችልም። ወደድኩሽ ወደድኩሽ ትሆኛለሽ በቃ ይለና ከዚያም ማናይቶሽ ማነክቶሽ ብሎ ይደነፋል። ከተራ ስድብ አልፎ በጥፊ ያጠናፍራል። መውደዱን አገር እንዲያውቅለት ይፈልጋል። አይየብኝ ጠቀስክብኝ ተባብሎ እርስ በርሱ ሲባቀስ ያሳዝነኛል። አንድ ሺ 80 ጎረምሳ እንዲያው ከመሬት ተነስቶ መስታወቱን አትንኩብኝ እኔ ነሽ ብሎ ከሰፈራችን ልጆች ጋር ይጣላል። ትዝ ይለኛል መክብብ ዘርፈ ወርቅ ይባል ነበር። ስሙን እንኳ በኋላ ነበር ልጆች የነገሩኝ። ታዲያ የክንፍሌ ልጆች ጠብቀው እንግሊዝ ቤተክርስቲያን ፊት ለፊት ረግጠው ረግጠው ጣሉት ማለትን ልሰማ ሳላውቀው ምክንያት በመሆኔና በይዋህነቱ ማዘኔ አልቀረም። እሱስ ቢሆን ሳላውቀው የኔነችን ምን አመጣው? ቢሆንም ሁሉም ነገር በወጣት ያምራል። ወጣት ግልጽና ቀጥተኛ ነውና ወጣቱ ከግልጽነቱ የተነሳ ደብዳቤ ይጽፋል፣ ፓርቲ ደግሶ ይጠራል፣ ሲኒማ ሊጋብዝ ይችላል፣ በአደባባይ ከሴት ልጅ ጋር መታየቱን ይወዳል። ወጣትና ይሉኝታ ጨርሱ እንደማይተዋወቁ የገባኝ በኋለኛው ዘመኔ ነበር። ለዘመናችን ልጃገረዶች መበላሸት ወጣቱ ሳይሆን ምክንያቱ ሽማግሌውና ባለትዳሩ ነበር ለማለት ብዙ ማስረጃ ባቀረብኩ እንዴት ደስ ባለኝ። ካጠወጥ ጎረምሶችና የሀብታም ልጆች እንደ ሽማግሌዎቹ ቅንጦች ነበሩና እስቲ ሁሉንም ለጊዜ ልተዋቸውና የዘመናችንን ጉድ ብቻ ላንሳ። መቼም ሰው ጉዱን ደፍሮ አይናገር በሀገራችን ባህል። ቢሆንም እስቲ እኔ ልሞክር፣ በተለይ የትምህርት ቤቱን ጉዳይ። የዘመናችንን ጉድ በረቀቀ ዘዴ ፈተና ይሰረቃል። ከአንዳንድ ሙያ አጉዳፊ መምህራንም የፈተናው አይነት ለልጃገረዶች ይሰጣል። የትምህርት ቤታችን ጸሐፊ ወይዘሮ ውድነሽ የሀብታም ልጆች ሽርክ ስለነበረች ፈተና ታይፕ አድርጋ ሰጣችኋለች። እነሱም የፈለገችውን ያደርጉላታል። አንድ ጊዜ የተባዛ ፈተና ለነ ማርታ ስትሰጥ ድንገት በማየቴ በአይኗ አፈር ድሜ እንዳስገባችኝ ያስታውሳለሁ። የኔ ድምር ከሚያጠኑት የቤት ስራ ተከታትለው ከሚሰሩት መጽሐፍት ከሚያነቡት ቀለሚዋ ከሚባሉት ልጆች ስለሆነ እንኳን እትዬ ውድነሽ እነ ማርታም አይወዱኝም። የትምህርት ነገር ሲነሳ አንድ ጊዜ እነ ማርታ በተለመደው ዘዴያቸው ፈተና አግኝተው የሚሰራላቸው ቢያጡ ወደ እኔ ዘንድ አመጡት። ለስም ጓደኛሞች ነን። ይቺችን ቢያጡ ወደ እኔ ዘንድ አመጡት። ይቺችን ግን ይደብቁኝ ነበር። ያመጡልኝን ፈተና በደንብ ሰራሁኝ። እነርሱም መልሱን አጥንተው ተፈተኑ። ውጤት ላይ እኔ በለጥኳቸው። ሁለተኛው ተርም ላይ ደብተሬ በሙሉ ተሰርቆብኝ ከልጆቹ ስገለብጥ መክረሜ ትውስ ይለኛል። ይህ አይነት ከንቱ ድርጊት የብልጠት የመሰልጠን ሆኖ በብዙ ጎበዝ ተማሪዎች ላይ ችግር ፈጥሮ ነበር። ዛሬ የተሰራበት እንደሆነ ግን አላውቅም። በፈተና ጊዜ የሚደረገው መኮራረጅ፣ መገለባበጥ አስተማሪን ማታለል ብቻ ሳይሆን በእንደነ የወዲት አይነቶቹ በመጠቀምና ፈተኙን ማፍሰስ የከንቶቹ ብልሃት ነበር። የወዲት ያንን ወንድ አላባቷን በአጭር ቀሚስ ውስጥ አውጥታ ስታስጎበኝ ፈታኙ መደንዘዝ ይጀምራል። እሷም ለብልሃቷ በሰዴ ትቀመጥና ትገለብጣለች ታስገለብጣለች። ሌሎቹም ደብተራቸውን አውጥተው ይሸጠሽጣሉ። ዩዲት ልብሷ ሱፐር ሚኒ፣ የሰውነቷ አፈጣጠር ሌላ። ታዲያ የትኛው የግል ትምህርት ቤት ጎረምሳ መምህር ነው በዩዲት ሲንጦ የማይፈስ የማይደነዝዝ? ሌት ተቀን ያጠናን መጽሐፍት ያገላበጥን እኔና መሰል ቀለሚዎች ለምን በነ ማርታና ዩዲት ድርጊት አንበሽቅም? ጓደኞቼ ስለሆኑና በተለይም ዩዲት በጣም የዋህ በመሆኗ ግን ልክ አይደላችሁም ማርታ ስላት፣ ደብተር ላይ ሙዝዝ ለማለት ጊዜ የለንም ዝጊ ባክሽ ትላለች ሞጥ ማጤት ማርታ ቂጡ። በአንድ በኩል ጓደኝነት፣ በሌላ በኩል አጉል ጠባይ አራቂ መሆን አይቻልምና እስቲ ይሆንላችሁ እልና አልፎ አልፎ አብረን ከመዞር በስተቀር የክፉ ድርጊታቸው ተባባሪ ላለመሆን ወሰንኩኝ። ግን ከእነርሱ ጋር የሚመለከተኝ ከእነርሱ ጋር የሚደምረኝ ከነበረ አላጣራምና ቀርቦ አላጠናኝምና ዛሬ አልፈርድበትም። በስርዓት የተማሪ ወግ መከተል ሲኖርብን በእኛ ዘመን ግን ጥቂቶቻችን ነበርን መምህራንና ወላጆችን የምንፈራ፣ ትምህርታችንንም በደንብ የምንከታተል። በተለይ በግል ትምህርት ቤቶች ከክፍል ክፍል መዛወር በሽ በሽ ነበር። ማርታ ቂጦም
ምኒልክ ስምንተኛ ክፍል 2 ብትነጥርም 9ኛም ብትደግም ዘንድሮ ከኛ ጋር 11ኛ ክፍል የገባችው በገንዘብ ኃይል ብቻ ሳይሆን በምትጠቀምበት ዘዴው ጭምር እንደሆነ በኋላ ነበር የገባኝ። ዘመኑ ሰርተፍኬት በልዩ ዘዴ የሚደለዝበት በልምም ጫና በእነ ማርታ ጥበብ ማርክ ማስጨመር የሚቻልበት ከክፍል ክፍል በንስላል መምህራን በጎ ፈቃድና በውለታም ጭምር መዛወር የሚቻልበት ነበር። የታታሪ ተማሪዎችና መምህራን ጥረት በእነ ማርታ ደባ ሞራላቸው ወደቀበት የጥቂት ከንቶች ከንቱ ድርጊት እውቀት የሆነበት ያለቀ የደቀቀ ከዘመንም ዘመን ቁንጮ ነበር። ዛሬ ነው ሁሉም ወለል ብሎ ይታየኝ። እኔና የጥፋት ዘመን የትምህርት ቤት ጓደኞች ለትምህርቱ ለባህሉ ለስራቱ ቁም ሳይኖር ወይም የአውሮፓ ቋንቋና ስልጣኔ በወጉ ሳናውቅ እመሃል ቤት ከሁለቱ ያጣ ጎመን ሆነን ጊዜያችንን ያውም አፍላው የወጣትነት ዘመናችንን በከንቱ እንዳባከን ነው። ዛሬ መለስ ብዬ ስመረምር እንደ እግር እሳት ይለበልበኛል። ራሴን ለወቀሳ ያህል ላስገባ ብዬ እንጂ እኔ እንኳን ይህን ያህል እንዳይን አልጠፋሁም ነበር። ወጣ አገባ እያሉ በህይወታቸው እየቀለዱ ያኔ ስለተበላሹት ጓደኞቼ ባወጋ ይሻላል። አሜሪካን ኢንስቲትዩት ትምህርት ቤት እንዲያው የተማሪ መታጎሪያ ጉሮኖ ነበር ብል ሰውና በግን አነጻጽርሽ እንዳለባል እንጂ በእውነቱ ትምህርት ቤት አልነበረም። አንዳንድ የብልግናውን አይነት በግልጽ ምንኛ ደስ ባለኝ ነበር። ያም ሆነ ይህ እንደምንም የዘመኑ 11ኛ ክፍል ተፈታኝ ሆንን። እኔ ግን በታባ ምክርና ተግሳጽ በተሻለ የወቀሳ ደብዳቤዎች ራሴን ለመግዛት ራሴን ለመሆን ጥሪ ያለው በብዙ አቅጣጫ ጥረት የተሳክቶልኝ በማየቴ በወላጅ ምክር መመራት ምን ያህል እንደሚጠቅም ተረድቻለሁ። ማታ ስገባ ኮስተር ብዬ ትምህርቴን በስርዓት አጠናለሁ። ያልቻልኩትና ጨርሶ መቋቋም ያቃተኝ በጓደኞቼ አስገዳጅነት ቀን ቀን በከተማ አውራ ጎዳና ላይ የመንገላዱን የማሽቃበጡን ነገር ነበር። እታባ ብታይኝ ጉዴ ይፈላ ነበር። እሷ የምትውለው ስራ በየት በኩል ታየኛለች? ያም ቢሆን እኔ ከወንዶች ጋር የነበረኝ ግንኙነት ከቃል ጨዋታና ቀልድ አያልፍም ነበር። እነ ማርታ ቂጦ የሚሰሩትን ሁሉ እዚህ ላለማስፈርቻለሁ። ይህን በተመለከተ ተሻለ ከሀረር መጥቶ ብዙ ከመከረኝ በኋላ ከማንም ወንድ ጋር ምንም ነገር እንዳላደረግኩ ልቦና ያውቀዋል። የተማሪ ወላጅ ከመምህርና መጽሐፍት የሚያንስ መሆኑን በአባቴና በእናቴ ሁኔታ ልረዳች ያለው በሁኔታዬ ወላጆቼ ስለሰጉ 12ኛ ክፍል ኮከበ ጽባ ትምህርት ቤት ገብቼ እንድማር ተደረገ። ለእኔ ደህንነት ለእኔ እድገትና ትምህርት በማሰባቸው እታባና ተሻለን እስከ ለተሞት ያመሰግናቸዋለሁ። እነርሱ ጥሩ ሰው እንድሆን የጣሩልኝ ውጤት ለእኔ ጠቅሞኛልና። ኮከበ ጽባ ከገባ በኋላ ትምህርት ቤቱና ትምህርቱን ወደድኩት። ልጆቹንም ወዲያው ለመድኳቸው። በተለይ የልብ ጓደኛ ኤልሳ ፈቃደን እዚያው ኮከበ ጽባ በማግኘት ደስታዬ እጥፍ ድርብ ሆነ። እውነቱን ለመናገር ጉዳዬ ትምህርት ሆነ። ኤልሳም ጠንቃቃ በመሆኗ ሰብሰብ እንድል መከረችኝ። በሙሉ ልቤ ተቀበልኳት። ከማርታ ቂጦና ከዊድጅ ሊንጦ ጋር ለጊዜው ጓደኝነታችን ተቋረጠ። እናቴና የክንፍሌ ሰዎች ከነ ማርታ ቂጦ በመለየት እጅግ ደስ እንዳላቸው ተሰምቶኛል። ኮከበ ጽባህና አሜሪካን ኢንስቲትዩት ትምህርት ቤቶች የሰማይና የምድርን ያህል ይራራቃሉ። ኮከበ ጽባህ የዘመናችን ዝነኛ ትምህርት ቤት ነበር። እንዲያውም ከሚስተር ካርማይክል አንስቶ እስከ ሚስተር ውድ ድረስ በትምህርት አሰጣጡና በመምህራኑ ችሎታ፣ በተማሪዎቹ ንቁነት፣ በቋንቋ፣ በስፖርት፣ በራሱ ኦርኬስትራ ድምፃዊዋን አቻ ያልነበረው የብዙ ምሁራን መፍለቂያ የእውቀት አምባ ነበር። ሰው አካባቢውን ይመስላልና እኔም ስለ ቁንጅናና ስለ አራዳ ልጅነት ከነ ማርታ በጥቂቱ የወረስኩትን ርካሽ አስተሳሰብ እርግፍ አድርጌ ወደ ትምህርት ዓለም ፊቴን ያስመለሰኝ ዘላለማዊ የትምህርትና የትምህርት ቤት ትዝታ በውስጥ ያሳደረው ኮከበ ጽባ ትምህርት ቤት ነበር ብል ከልቤ እንጂ ማጋነን አይደለም። ፊቴን ወደ ትምህርት ዓለም መመለሴን ከነ ማርታ ጋር ዙረት መተዌን የተከታተሉት አንዳንድ አብሻቂ ወንዶች ማሰር ይሉኝ ጀመር። እማ ሆይ እህቴ
እንደማለት ነው አሉኝ በፈረንሳይኛ። አንዳንዶቹም አማ ሆይ ሲሉኝ ምን እንደሆን ፈልገው ነበር ማለት ያልቀረም ለራሴ። የኮከበ ጽባ ልጆች ግን የጓደኞቼ መጥፎ ድርጊትና ባህሪ ስለሰሙ እኔን ለማረቅና የትምህርት ቤቱን ስም ለመጠበቅ ይመስለኛል በቃላት ወረፍረፍ ከማድረግ አልፈው ምንም ያደረጉኝ ነገር አልነበረም። በተለይ መምህራኑ ምርጥና በሙያቸው ለአራያነት የተሰለፉ ከውጭ አገር ዜጋ የትምህርት ቤቱን አመራር የተረከቡት ኢትዮጵያዊ ዲሬክተር እንደመልካቸውም በተግባራቸውም ሸጋ ነበሩ። ተማሪ መማር ተግባሩ መሆኑን ዲሬክተሩ ዘወትር ማለዳ ስንሰለፍ የተወደዳችሁ ተማሪዎች ካሉ በኋላ ጣል ጣል የሚያደርጓቸው ቃላት ዛሬ የህይወት መመሪያ ይሆኑኛል። ታዲያ በሌሎች ትምህርት ቤቶች የነበሩ የዘመኑ አራሙቻዎች ምን ነው እንደሳቸው አይነት ዲሬክተር ባገኙ ማለት ያልቀረም ነበር። ኮከበ ጽባ ወላጆችና ተማሪዎች የሚያደንቁት የሚወዱት ትምህርት ቤት ስለነበር ዛሬም ትዝታው ፊቴ ድቅን ይላል። ዛሬም ይቀበልና እንድልሽ አገር ስል ወደ ግራፊቲን መለስና ኮከበ ጽባን በልቤ ሳለመዋለሁ። ወደ ቀኝ መለስ ስልና ከነ ኤልሳ ጋር ፓስቴ በላውበትን የደንዲር ኬርጋን ሻይ ቤት አካባቢ በትዝታ አይን ቀኘዋለሁ። ከኤልሳ ፈቃደ ጋር ለ12ኛ ክፍል ፈተና ማትሪክ በዝግጅትና ጥናቱን በጊዜ ተያያዝ ነው። ከዲሬክተሩ ቢሮ ፊት ለፊት ካለው ቤተ መጻሕፍት አንወጣም። ዙረት እዩን እዩን ማለት ከነ ማርታ ቂጦ ከተለየ ወዲያ ከተመ። እውነተኛዋ ቀለሜ መሆኔን በተግባር ማሳየት ስጀምር የቅጽል ስሜኑ የወደድኩት። አንድ ቀን ማርታ ቂጦ ሳንፎርድ ትምህርት ቤት አካባቢ ጠብቃኝ አሜቴ ገዳም ገብቼ ቆብ ደፍቼ ብላ በነበልባል መላሷ ጠበሰችኝ። ከእኛ ተለየሽ፣ ጥናትሽ ላይ ሙስሰልሽ፣ ዙረቱንም ተውሹ ማለቷ እንደሆነ ገባኝ። ተረበኛ ምላሷን አውቀዋለሁና ሁሉንም ውጪ አስተሳሰቧና ድርጊቷን አሳለፍኩት። እሷና ዮዲት እዚያው አሜሪካን ኢንስቲትዩት ቢሆኑም ስነጣቸውና ዙረታቸውን ሀብታም ሽማግሌዎችና ጎረምሶችን ማሳደዱን ስራዬ ብለው በይፋ እንደተያያዙት ለእኔና ለይሳው ወሬው በየጊዜው ይደርሰናል። ከመርታ ቂጦስ እንኳን ተለየው፣ ያቺ የቦይ ውሃ ዮዲት ግን ታሳዝነኛለች አልኳት ለኤልሳ። ምን ትሆናለች? ከአህያ ጋር የዋለች ጊደር ትሆናለች እንጂ ብላ እንደ ዋዛ ነገሬን አቃለለችው። ኤልሳ ይህ ማርታና የዮዲት ነገር እንደማይጥማ ታውቃለሁና ዳግመኛ አላነሳውባትም። ኮከበ ጽባ ከገባው በኋላ ስሜን ለወንዶች ሁሉ ማን እንደሚነግራቸው አላቅም። ደብዳቤ በፖስታ የሚልኩልኝ በዙ። አንዱንም ፖስታ እንኳ ቤት የደረስኩት ጊዜ የለም። ድንገት ታባ ካየች ጉዴ ይፈላል ብዬ ካነበብኩት በኋላ ወዲያው ቀድጄ ጥለው ጀመር። እንዲያውም አንድ ጊዜ ከቤተ መንግስት ዝርያ ያለው መሆኑ የተነገረኝ ጎረምሳ 1080 አካባቢ ሊወስደኝ አስቦ ነበር ማለትን ስሰማ ክፉኛ መደንገጤን አስታውሳለሁ። ለደብዳቤው መልስ ባለመስጠት የተናዶ ሊጠልፈኝ በመከጀሉም ታሰብኩት። እኔ ራሴ ድሃ የድሃ ልጅ ብሆን ከወርቅና ካልማዝ በላይ ነጻነቴን የምፈልግ እንደሆንኩኝ በልቤ ሳውቅ፣ ይኸውም ከቤተ መንግስት ዝርያ ባለ ወንድ ብጠልፍ ኖሮ የክብር አጥር ውስጥ ገብቼ በክብር የወርቅ ሰንሰለት ተጠፍሬ የተፈጥሮን ጸጋ የህይወትን በረከት በራሴ ምርጫና ፍላጎት ሳላጣጥም እቀር ነበር። እንዲህ ያለው ክብርና ማዕረግ ያውን በተግባሬ ሳይሆን በሴትነቴ ሰው እንደሚለው በቁንጅና የሰበብ የመጣ ክብር አረብ አፍንጫ ይወጣ ያልኩት ከጊዜ በኋላ ነበር። አሁንም ደብዳቤዎችና አንዳንድ ስጦታዎች ይጎርፉልኝ ጀመር። ስጦታውን ለኤልሳ ባሳያት ንድዳለችና መስቲ ሰው ሳያይሽ ወዲያ ጣይ፣ ቀብናን ስንሻገር ቀስ ብልሽ ወንዝ ውስጥ ወርጉሪው። የዋዋን ቆቅ ወደ ወጥመዱ ለመሳብ የስንዴ ፍሬ ስለሚበት ነው። ቆቅ አጥማሽ ተረት አልሰማሽም? አባቴ የነገረኝ ነው ብላ ልብ የሚነካ ተረት አጫወተችኝ። ተረቱ በቀጥታ እኔኑ የሚነካ በመሆኑ በጥሞና አዳመጥኳት። ዛሬም ያንኑ ተረት ከደረሰብኝ ፈተና ጋር እያመላከትኩ የዋኋ ቆቅ እኔ፣ ስንዴ በታኝ አጥማጁ የሴት ልጅ ቀበኛ እያልኩ በጣም ይጸጸታለሁ። የኤልሳ አባት ተረት ተረትም ቢሆን ከኔ ከራሴ የህይወት አጋጣሚ ጋር የተያዘ ይመስለኛል። አዎ እኔን ለማጥመድ ብዙ ጎረምሶች፣ አዛውንትና ባለስልጣኖች ሳይቀሩ ያልሞከሩት ነገር የለም። እድሜ ለኤልሳ
ከተጠመዱልኝ ወጥመዶች ሁሉ ልወጣ የቻልኩት በርሷ ምክር ብቻ ሳይሆን ከርሷ ጋር በመዋልም ጭምር ነበር። ከደብዳቤዎቹ አጻጻፍና ከሚያሰፍሯቸው ቃላት ጻፊዎቹ በየትኛው የእድሜ ክልል ውስጥ እንደሆኑ መረዳት ያልቀረም። ውበት ረጋፊ ነው፣ ትዳርሻልሻል፣ ልጅ በልጅነት በቂ ሀብት አለኝ፣ መኪና ገዛልሻለሁ፣ የቡና መሬት አለኝ፣ ድርጅትና አክሲዮን አለኝ፣ የተማረ የትኛውን ፎቅ ሲሰራ ይተሻል፣ ይልቅስ እንጋባ የሚል የስብከት ደብዳቤ ሳገኝ ይቺ ሴና አባባ ነች እላለሁ ሳልጠራጠር። ነገሩን ስደርስበት ግምቴ ትክክል በመሆኑ ራሴን አሞግሳለሁ። መስትዬ ነፍስ ነገር፣ አንቺን ካላገኘው ራሴን ከዚች ዓለም በገዛ ፈቃዴ እንደምሰርዝ ወቂልኝ። በፍቅርሽ የሚቃጠለው የሚል ግሩም አጣጣል ያለው ደብዳቤ ሳገኝ ይቺ ደግሞ የጎረምሳ ነች እላለሁ ለራሴ። እንደ ልማዴ ለደብዳቤው መልስ ባለመስጠቴ አንዱ ሊደበድበኝ ብሎ መንገድ ላይ ሲጋበዝ ያ ሞታለሁ ብሎ የጻፈልኝ መሆን አለበት ስል ግምቴ ትክክል ሆኖ አገኘው። አንዳንዱ ስለ ሀብቱ፣ ስለ ትልቅ ሰው ልጅነቱ አስቀድሞ ካተተ በኋላ ስሚ፣ አብረን አሜሪካን ሀገር መሄድ እንችላለን፣ እስከዚያው መኪናዬን ውሰጂ፣ እኔ ሌላ አገዛለሁ። አምና አሜሪካን ኢንስቲትዩት ትምህርት ቤት በራፍ ላይ ካየሁሽ ጀምሮ ያለ አንቺ ሴት በዓለም ላይ ያለ አይመስለኝም። ለደብዳቤ መልስ ነፍገሽኛል፣ እምቢ ካልሽ ብሎ ኮራና ዛቻ 10 ገጽ ሙሉ የሚጽፍልኝ አልታጣም። እንደ ልማዴ ይቺ ደግሞ የሀብታም ልጅ ወይ ሰራተኛ ሆኖ ግን የታወቀ ልጃገረድ፣ አሳዳጅ፣ ተመጻዳቂ፣ በየፓርቲው ደላቂ አባነስንስ መሆን አለበት እላለሁ። ጥርጣሬ ትክክል ሆኖ በማግኘቴ ውስጤን ደስ ብሎት ነበር አንድ ጊዜ። ሆኖም በመኪና እንዳልገጭ መስጋት ያልቀረም። አንዳንዱ የዋህ ብጤ ከግጥም መጻፍ ጥቂት ውብ ስንኞችን ቦትረፍ ያደርግና በአበባ በልብና ቀስት ስዕል አስጊጦ እንደምንም ከግጥሞቹ ጋር የኔን ስም በግድ አቆራኝቶ የሚጽፍልኝ በጣም ያሳዝነኛል። የደንቆሮ መንፈስ ምንኛ ታደለ፣ ብልጥነት አላጣም ጅል እየመሰለ ብለው እኒያ ታላቅ ባለቅኔ የጻፉትን ግጥም ያስታውሰኛል። አጅሬ በእርሱ ቤት ግጥም ለእኔ ብሎ ገጥሞ እንደላከ በማስመሰል ቤል ይበላው እኮ ነው። እኔም የአባቴን መጽሐፍ ታገላብጠዋለሁ፣ ቤተ መጽሐፍ ትሙላለሁ፣ ስንኞቹን እንደምንም ብዬ ሳገኝ በሳቅ ፍርስ ስላለሁ። ነገረኛ ብጤ መሆኔም ስራ የኔኑኑ መልሶ ያስቀኛል። ይህ የዋህ ብጤ ያልኩት ልማደኛ የጽሁፍ ቀበኛ እንደሆነ ያወቅኩት ዛሬ ነው። ዛሬ አንዳንድ ሰዎች ያልሆኑትን ለመሆን ያልሰሩትን እንደሰሩት ለማስመሰል አንዱ የደከመበትን የኔ ነው ብዙ የደከምኩበት ነው ብሎ አፋቸው ሞልተው ሲናገሩ ስሰማ አሀ እነዚህ ከትምህርት ቤት ጀምሮ ሌብነት የተጠናወታቸው ስርቆት ያደገባቸው ጅል መስለው ብልጥነት ያላጡ የጽሁፍ ቀበኞች መሆን አለባቸው ማለት ጀምር ያለው። ያኔ ግን በልጅነት አስተሳሰቤ ሌባ አፈርድ ቤ ግጥም ብቻ ነበር ምለው። የአንዱ ጉርባ ግጥም ግን ዛሬም ትዝ እያለኝ ያስቀኛል። ትምህርት ቤት ሆኜ ትዝ ብትይኝ በሳይንስ ደብተሬ ሂሳብ ሰራውኝ ብሎ ጻፈልኝ። የዚህ ይሻላል ግጥሙ የራሱ ፈጠራ የራሱ ድካም ውጤት ቢሆንም ለመዘክርነት እንኳ አላስቀመጥኩትም። ያው በኤልሳ ምክር ግጥሙን ቀድጄ ቀበና ድልድይ ላይ ቆሜ ቁልቁል ለቀቅኩት እንጂ እድሜ እየገፋ ሲመጣ የአስራተኛ ክፍል ተማሪ መሆኔ ሲታወቅ የደብዳቤውና የስጦታው ጋጋታ ጋባለ። እኔም በአእምሮ ጎለበትኩ መሰለኝ በጣም መኮሳተር ጀመርኩ። ኤልሳ በበኩሏ አንዳንድ ከንቱ ሀሳቦችን እያጥላላች በትምህርቴ ላይ ብቻ ከወላጆቼ ይበልጥ መከረችኝ። ከዚያን ጊዜ አንስቶ ኤልሳን ከማክበርና ከማፍቀር አልፌ በጣም እፈራት ጀመር። መቼም ኤልሳን የመሰለ ደግ መካሪ፣ ለጓደኛ ተቆርቋሪ እግር እስኪነቃ ብኬድ ዛሬ አይገኝም እላለሁ። እሷና ተግባሪ ፊቴ ድቅን ሲሉ ከኤልሳ ጋር መዋሌ የትምህርት ቤቱን ስርዓትና አካባቢ ቀስ በቀስ መልመዴ ስለ ቁንጅና የነበረኝን ተራ ግምት ከውስጥ ያውጠፋው።
እና ራሴን ጣልጣል ማድረግና ትምርቴ ላይ መብርታቱ እንደሚያሳልቀኝ ደህና አድርጎ ገባኝ። እታባና ይክንፍሌ ሰዎች በሚታይብኝ የባህሪ ለውጥ እጅግ ደስ እንዳላቸው ታወቀኝ። አንዳንድ በሬ ወለደ ባዮች ግን ቀብጣ ቀብጣ የልቦና እርሳት ሲበቃት ጊዜ የወጫዋ ተማሪ ሆነች መስታወት። የልጃገረድነት አፍላ ስሜቷ ከመቼው ቀዘቀዘ። መቼም ስለ እኔ ያልተባለ ያልተነገረ አልነበረም። ልጃገረድ መሆኔን ግን እኔው ራሴን ስለማውቀው እንኳን የወንድ እንትን ከንፈሩም እንዳልነካኝ ሳውቅ በውስጥ የሚሰማኝ ደስታ ሌላ ነበር። ክብረ ንጽናዬን ሲወሰድ በአይናቸው ያዩ ይመስል አንዳንድ የግንፍሌ ሰዎች ስለ እኔ ያወሩት ጥቂት አበሳጭቶኝ ነበር። አንዳንድ ቀን ጋሽ ገድሉ ከመንገድ ላይ በመኪናው አሳፍሮ ኮከበ ጽባህ ያደርሰኛል። እጮኛ ይመስሏቸው ብዙ የክፍል ወንዶች እንደሸሹኝ በማወቄ የተከበርኩ መስሎኝ ደስ ቢለኝም፣ ኤልሳ ግን የጋሽ ገድሉን ሁኔታ ጨርሶ አትወደውም ነበር። የአባቴ ጓደኛ መሆኑን ብታውቅም ስለ እርሱ ደግነት ስነግራት ከመስማት በስተቀር መልስ አሰጠኝም። ከመሬት ተነስታ ጋሽ ገድሉን በመጥላቷ ቅር መሰኘቴን ሳልነግራት መቅረቴ እስከ ዛሬ ይገርመኛል። አንድ ቀን ከትምህርት ቤት ስንመጣ መኪናው ራሽያ ኤምባሲ አጥር ስራ አቁሞ በእጅ ምልክት ጠራኝ። ዘመዳችን መሆኑን ኤልሳ ስለምታውቅ ውጭ ሄድኩና ሳነጋግረው ጥላኝ ወደ ቤቷ ገሰገሰች። የቀበና አንድ ድልድይ ስትሻገር ከርቀት አየኋት። ጋሽ ገድሉም ስሟን ስጠራ ደስ እንዳላለው ገባኝ። እንዴት ሊጠላሉ ቻሉ አልኩኝ በሆዴ። ግቢ ላድርስሽ? ምን ነው አሁንስ ባልቴት መሰልሽ? የምን ሻሽ ማሰራ መጣሽ? ከዚች ጋር ግርታም ጓደኛሽ ጋር እንደገና ስትገጥሚ ጊዜ ራስሽን መጣል ጀመርሽ አለኝ በቅሬታ ድምፅ። አይ የፈተና ሰሞን ስለሆነ ጸጉራችንን ለመሰራት ጊዜ የለንም። ጋሽ ገድሉ ዘንድሮ እኮ ማትሪክ ተፈታኝ ነኝ። ኮስተር ብዬ ለማጥናት የግድ ጊዜ መሻማት አለብኝ። ለዚህ ነው አልኩት ከልቢ ነበር አባባሌ። እኔና ኤልሳ ቅዳሜና እሁድ እንኳ ጊዜ አልነበረንም። አንድ ቅዳሜና እሁድ እኔ ቤት፣ በሚቀጥለው ቅዳሜና እሁድ ኤልሳ ቤት ነበር የጥናት ቦታችን። እታባም ሆነች የኤልሳ አባት ጥናታችን ላይ በማተኮራችን ደጋግሞ እንዳመሰግኑን አስታውሳለሁ። የጋሽ ገድሉ አባባል ለእኔ ማዘኑ እንደሆነ ስለገባኝ ከልቤ አመሰገንኩት። ነይ ግቢ አለኝ። በመስኮት ሆኜ ነበር የማናግረው። የት ልንሄድ? ሾላ ጠበሉ ጋር ደርሰን እንመለሳለን። አይዞሽ እቤትሽ አደርስሻለሁ። ምን ነው ለመኪና እንግዳውንሽ እንዴ ወይስ ለእኔ? አለና በሩን ከፍቶልኝ ገባው። ጋሽ ገድሉ ይዞኝ ወደ ሾላ ከነፈ። ሾላ ጠበሉ ጋር ደርሰን እርሱ ከመኪና ወርዶ ሰዎች ቤት ጎራ ብሎ ተመለሰ። በመንገዳችን ላይ ትምህርትና ስነ ጥበብ ሚኒስቴርን በገዛ ፈቃዱ ለቁ ዝሆን የመንገድ ስራ ድርጅት ማቋቋሙን ነገረኝ። ድርጅቱ የራሱ ሲሆን በአዲስ አበባ ከተማ ውስጥ በየመንደሩ አስፋልት በኮንትራት የሚዘረጋ የግል ተቋራጭ መሆኑን አጫወተኝ። እኔም ነገሩ ገርሞኝ ምን ነው ጋሽ ገድሉ የመንግስት ስራ አይሻልህም ነበር አልኩት። ምን በወጣኝ በወር ደመወዝ የምቀራመደው? ምን አጥቼ? እድሜ ለአባቴ። ሲዳሞ የቡና መሬት አለ። እዚህ ከተማ ማት ቪላ አለን። ሻሸመኔ ቦለቄ በትራክተር እናሳርሳለን። ምን ጠፍቶ? እናቴ ከድሮ አውሮፕላን ማረፊያ ብዙ ቪላ ታከራያለች። ይህ ሁሉ ለማን ይሆናል ብለሽ ነው መስቴ? አለና ፒፓውን አውጥቶ በቄንጣፉ ላይ ከያዘ በኋላ በክብሪት ሲለክ ውስጥ ጥንባቱ ቋቅ ሊልኝ ፈለገ። ቅር እንዳይሰኝ ብዬ እንጂ እባክን አወርደኝ ብሎ በወደድኩ ነበር። ስሚ፣ ለእናቴም ለአባቴም አንድ ልጃቸው እኔ። ብዙ ሰው ቀጥሬ በማሰራት ገንዘብ ማግኘት ስችል እኔ ራሴ ተቀጥሬ መስራቴ ራሱ ለወላጆችም ሆነ ለዘመድ አዝማድ ስም አይበጅም አለና ፒፓውን እየማገ እያባረረ ግንፍሌ ድልድይ ላይ አውርዶኝ እቤት እንኳ ጎራ ሳይል በቀጥታ ወደ 4 ኪሎ ሸመጠጠ። ዛሬ ትምህርቴን ቀጥ ብዬ በመማሬ ከነ ማርታ በመለየቴ የሚመስለኛል አባቴ ወቀሳ ደብዳቤ ከመጻፍ ተቆጥቧል። በመስሪያ ቤት በኩል ለታባ ስልክ መደወሉና ሰላምታ ማቅረቡ ይነገረኛል። ከማርታ ቂጦና ከዩዲት ዜንጦ ጋር ያሳለፍኳቸው ጊዜያት እያብከነከኑኝ ትምህርቴን በቁጭት ተያያዝኩት። እታባም ከኤልሳ ጋር ሳጠና ስታየኝ ከደስታዋ ብዛት ሻይ ደጋግማ የምታፈላልን እሷ ራሷ ነች። ከቁጥር ቤተሰቦች ከአልጄብራ
ከጂኦሜትሪና ከሂሳብ ጋር ግብ ግብ እንገጥም ጥንት ማንጣጣምም ነበርና የቁጥር ቤተሰቦች ተፈተንኩ የግዴን የማልወዱ የማይሆንልኝን አላጠናም አልፈተንም ማለት አይቻልም በእኛ ጊዜ። በሰኔ ወር መጨረሻ ላይ ውጤታችን ታወቀ። ኤልሳ ፈቃደ በሁሉም ትምህርት በከፍተኛ ማዕረግ አለፈች። እኔም ከጠላቴ ከቁጥር በስተቀር በጥሩ ውጤት ማለፌን ሳውቅ ኮከበ ጽባ ባልመጣ ኖሮ ከና ማርታ ቄጦ ጋር ባዘጠዝጥ ኖሮ ይኸው ዜሮዬን እታቀፍ ነበር አልኩና ደስታዬን ለታዋ ማታ ነገርኳት። አገላብጣ ሳመችኝ። በማግስቱ ለተሻለ ጻፍኩለት። ከና ማርታ ጋር ሳልገጥም ፈተናዬን ከጨረስኩ በኋላና ውጤትን ከሰማሁበት አንስቶ አንድም ቀን ከቤት ሳልወጣ የአባቴን መጽሐፍት ሳነብ ክረምቱ ተገባደደ። የክፍላችን ልጆች ተሰባስበው 5-5 ብር አዋጥተው የመሰነባበቻ ፓርቲ ለማዘጋጀት ማቀዳቸውን ሰለሞን ባልቻ የተባለው የክፍላችን ልጅ ቤቴ መጥቶ ነገረኝ። በአጋጣሚ እታባ ስለነበረች ሀሳቡን በደስታ ተቀብላ 5 ብር ሰጥታኝ እኔም ሰለሞን ሸኘሁት። በፓርቲው ቀን የት እንደምመጣ በወረቀት ላይ አቅጣጫውን ስሉልኝ ተሰነባበትን። ይህ ፓርቲ ዕለት ቅዳሜ ስለነበር ቀን ጋሽ ገድሉ መጥቶ ምሳ ከኛ ጋር ሲበላ በፈተና ማለፌን ነገርኩት። ከታባ ይበልጥ በደስታ መፈንደቁ እጅግ አስደስተኝ። የደስታ ስሜት ፈንቅሎትም ገላይ መስታወት ዛሬ ተሻለ እዚህ ቤት ቢኖር ኖሮ ሻምፓኝን ከፍት ነበር፣ ዊስኪ እንደ ውሃ እናፈስ ነበር። ከዚህ የበለጠ ዓለም ከዚህ የበለጠ ደስታ ምን ሊመጣ? ለመሆኑ ፈተና ማለፍሽን ተሻለ ሰምቷል? አዎ መስቲ ጽፋለታለች አለች ታባ ተሽቀዳድማ። ጎሽ ጎሽ፣ እኔም ያባትሽ ምትክ ስለሆንኩኝ ልወልድሽ ባልችልም እህቴ ነሽና አንድ ስጦታ ልገዛልሽ ወስኛለሁ። ገላይ መስታወት ከኔ ጋር ፒያሳ ሄዳ አሁኑን መልሽ ያመጣታለሁ እሺ? አለ ጋሽ ይገድሉ በእኛ በሚያምሩ ጥርሶቹ ፍልቅልቅ እያለ። ደስታው ከፊቱ ይነበባል። ጥያቄ ያለው እንዴ ገድሉ? እህት ነች አትጂ እንድላት ነው ፈቃድ የምትጠይቀኝ? አለች እናት አባ። በሉ ቶሎ ድረሱና ተመለሱ፣ ማርያም ዋተኝታለች። በሉም ቢሆን ይመስገን፣ ጠጅ ቤት ውሎ ማደር ቀርቶታልና ብቻዬን ነኝ አለች ታባ። እኔና ጋሽ ይገድሉ ተያይዘን በመኪና ወደ ፒያሳ ሄድን። በየሱቁ ስንገባ ስንወጣ ልብስና ጫማ ስናማረጥ ከቆየን በኋላ ሀሳባችንን በአንድ አካባቢ ወሰንን። ቆንጆ ታኮ ጫማ፣ የእጅ ሰዓት፣ ልዩ ሬዲሜድ ቀሚስ ከነመላበሻው ሸሚዝ ጋር ተገዛልኝ። ያልጠበቅኩትና በተማሪ አቅሜ ለብሼ የማላቀውን በማግኘቴ ደስ አለኝ። ጋሽ ይገድሉ ለእኔ ስል ይህንን ያህል ገንዘብ መከስከሱ ተሰምቶኛል። በመኪና ሆነን ወደ 4 ኪሎ ስንመለስ ጋሽ ይገድሉ ያልጠበቅኩትን ጥያቄ አቀረበልኝ። ድምፁን ኮርነን ቃላቱን ጫን በማድረጉ ጥያቄው ከበድ አለብኝ። ደጋግሞ ጉሮሮን ጠራረገና ለመሆኑ እዛሬው ፓርቲ ላይ እነማን ይገኛሉ? አለኝ ድንገት። የክፍላችን ልጆች በሙሉ እንደሚገኙ ተነግሮኛል። ምናልባትም የተጋበዙ እንግዶችም ሊኖሩ ይችላሉ። ብቻ እኔ እንጃ አልኩና የማውቀውን ያህልና ጥርጣሬንም አክዬ ነገርኩት። ለማንኛውም ማታ መጥቼ ፓርቲ ቦታ ወስድሻለሁ አለኝ ጋሽ ይገድሉ። እሺም እምቢም ሳልል ዝምታን መረጥኩ። ቤታችን በራፍ ላይ ወረደኝ። እኔም በወረቀት የተጠቀለለውን እቃዬን ይዤ ወደ ቤቴ ሳመራ ጋሽ ይገድሉም ሽቅ ወደ ሳንፎርድ አቅጣጫ ይነዳ ጀመር። እቤት እንደገባው ጋሽ ይገድሉ የከሳልኝን በሙሉ ከጥቅልል ወረቀት አውጥቼ ለታባ ሳየዋት ፊቷን ክስክስ ካደረገች በኋላ ቅድም አላሳፍረውም ብዬ ነው እንጂ መቼም አንድ ይሆናል እሺ አለች በቅሬታ ድምፅ። እታባ አንድ ነገር ደስ ሳይላ ሲቀር ብዙ አትናገርም። ቅሬታዋ ምን ይሆን አልኩና ለራሴ መኝታ ክፍሌ ገብቼ ጋሽ ይገድሉ የገዛልኝን ልብስና ጫማ አድርጌ ወደ ሳሎን ከተመለስኩ በኋላ እንዴት ነው ታባ፣ ያምርብኛል አልኳት ዞር ዞር እያልኩ። ጥሩ ነው አለችና ግን መስትዬ በምንም ተአምር ዛሬ ይህንን ለብሰሽ አትሄጂም። አሻንጉሊት እንድትመስይ አልፈልግም። በሴቶች ላይ
የምጠላውን አይነት ቅጥ ያጣለፋፈስ አንቺም ገና ካሁኑ ለማንኛውም ያንን ለጥምቀት ያሰራውልሽን ጠበብ ቀሚስ ለብሰሽ በላዩ ላይ ያቺን አጭር ካባ ብትደርቢ ግሩም ይሆናል አለችና ወደ በረንዳ ወጣች። ቅሪታ እንጂ አትናቆት ባለመስማት ይግራልኝ። በበኩሌ አሻንጉሊት መምሰል የምጠላውና የሚቀፈኝ በመሆኑ እታባ እንዳለችኝ ያንን ጥበብ ቀሚስ ለብሼ ካባ ደረብኩኝ። ጋሽ ገሉ የከሳልኝ ቆንጆ ታኮ ጫማ ተጫምቼ ለመጀመሪያ ጊዜ ከቆመቴ ከፍ ማለት የታወቀኝ። ሰዓቱንም አሰርኩ። ጸጉሬንም ቀደም ሲል ተሰርቼው ነበርና እታባ ካስተካከለችልኝ በኋላ በቁም ሳጥናችን መስታወት አለባበሴን ሳይ በተፈጠረው የአካሌ ለውጥ እንደ መደንገጥ አልኩኝ። ያ የረሳሁት የቁንጅና በሽታ እንደገና ሽዋለብኝ። ጣጣኮ ነው ሴት ልጅ ሆኖ መፈጠር፣ ለቁንጅና ለውበት መጨነቅ፣ አእምሮ ድምቆ ለመታየት መጣር እላለሁ ዛሬ። ያኔማ አእምሮ ድምቆ መታየቱን ወድጄው ነበር። 12:30 ላይ ጋሼ ገድሉ መጣ። የቆርቆሮውን መዝጊያ ከፍቼ መኪና ወደ ውስጥ ዘለቀች። ገና እንዳየኝ ምነው የገዛሁልሽ ልብስ አትለብሽም ነበር አለኝ በቅሬታ ድምፅ። ከየት እንደመጣልኝ አላውቅም፣ አዲስ ስለሆነ ያሳፍረኛል ጋሼ ገድሉ አልኩት። ከታባ ጋር ሰላምታ ከተለዋወጡ በኋላ ልጅ ገድሉ ይህን ያለ የምትደክማለህ እኔና አባቷ እያለ ብላ ታባ ሀሳቧን ሳትጨርስ ተሽቀዳደምና አባቷን ባልሆን ማለት ልወልዳት ባልችልም ወንድሟ መሆኔን የተናገርኩ ይመስለኛል ገላዬ አለና በምጸት ፈገግታ ይልቅ ስላደርሳትና እኔ ሜራት ግብዣ ስላለብኝ ቶሎ ልመለስ አለ። መውሰዱንስ ወሰድካት ግን ማን ይመልስሻል መስትዬ ብላ ፊቷን ወደ እኔ መልሳ ጠይቀችኝ። ቅሬቷ ከገጿ ይነበባል። የምገኝበትን የግብዣውን ቤት ስልክ ቁጥር ልስጣትና ፓርቲው እንዳለቀ መስታወት ትደውልልኝ ያኔ እጅ አመጣታለሁ አለ ጋሼ ገድሉ። እታባ ለመናገር እንዳልፈለገች ገባኝ። ለአንድ ሰዓት ሩብ ጉዳይ ከቤት ወጣን። ጋሼ ገድሉ መኪናውን በዝግታ እየነዳ በሚስማር ፋብሪካ ሽቅብ ወደ ፓርቲው ቦታ አመራን። ጋሼ ገድሉ ድምፁን ዝቅ አድርጎ የዛሬዋ ምሽት ጨረቃ፣ የዛሬዋ የሌሊት ንጋት ኮከብ አንቺ ብቻ መሆን አለብሽ አለ የጎን ሰረቅ አድርጎ እያየኝ። እኔው አልኩና ባልጠበቅኩት የአድናቆት አነጋገሩ ተገረምኩኝ። ጋሼ ገድሉ እንዲህ አይነት የአድናቆት ቃላት ወርወር ማድረግ የጀመረው ዛሬ እንዳልሆነ ትውስ አለኝና አባባሉ አዲስ አይደለም አልኩኝ ለራሴ። ከእንግሊዝ በር ፊት ለፊት ዘቅዘቅ ብሎ ባለው አስፋልት ቆልቆል እንዳልን ከተነገረኝና እኔም ቤቱን በቁራጭ ወረቀት ላይ በያዝኩት ምልክት መሰረት ፓርቲው ከተደገሰበት ግቢ ደረስን። በቃ ጋሼ ገድሉ እዚህ ይመስለኛል አልኩት። መኪናውን አቆመና የስልክ አድራሻ ካርድ ሰጠኝ። ዝሆን የግል የመንገድ ስራ ድርጅት ዋና ስራ አስኪያጅ ገድሉ ለማ፣ ስልክ ቢሮ፣ ፖስታ ሳጥን ቁጥር ይላል ካርዱ። ትክ ብሎ ከተመለከተኝ በኋላ መልካም፣ በቢሮ ቁጥር ደውይልኝ ፓርቲው እንዳበቃ። ምን ነው የራት ግብዣ አለብኝ ብለህ ብዬ ሀሳቤን ሳልጨርስ ምክንያቱም በኋላ ነግርሻለሁ፣ ግን ራስሽን ጠብቂ ማለት ተጠንቀቂ፣ ቻው ብሎኝ መኪናውን በስንት ችግር አዝሮ ሽቅብ ወደ መጣንበት ከነፈ። እኔ ምደጅ ከቆሙት ጓደኞቼ ተቀላቅዬ ፓርቲው ወደ ተደገሰበት ግቢ ተያይዘን ገባኝ።